ሰላም ጤና ይስጥልኝ እንደምናችሁ። አሁን የምንገኘው በሃይቴክ ነው። የትኛው ሙያ መማር ይፈልጋሉ? የሲአርቲ ኤልሲዲ ኤልኢዲ ቲቪ ጥገና፣ የኮምፒውተር ዴስክቶፕ ላፕቶፕ ጥገና፣ የሞባይል ጥገና፣ መሰረታዊ ኮምፒውተር ክህሎት፣ የኤሌክትሪካል ቢልዲንግ ኢንስታሌሽን ሲኦሲን ባገናዘበ መልኩ ትምህርቶች በዚህ ቻናል ይሰጣሉ። ስለዚህ ለሰዎችም እንዲደርስ ይማራሉ፣ ቢማሩ ይጠቅማል የምትሏቸው ሰዎችም ካሉ እንዲዳረስ ሼር በማድረግ ሰብስክራይብ በማድረግ ቤተሰብ በመሆን በሃይቴክ እነዚህ ትምህርቶች መከታተል ይችላሉ። ዋላም ኮንትሮልድ አት ፖዚሽን መጀመሪያ ሌአውት ዲያግራሙን አሁን ደግሞ እስቲ እንስራና ሌአውት ዲያግራም ኦኬ ኦኬ አምፖሏን እየሳልኩኝ ነው። ኦኬ አምፖሏን ሳልኩኝ እዚህ ጋር አለ እናያለን። እሺ አሁን እንምጣ። እዚህ ጋር እንደምናምጣ ይሄኛው በሲንግል ላይን ዲያግራም ነው የሚገለጠው። ኦኬ እሺ እዚህ ጋር ይሄን ይመስላል ያለው። ይሄ እነዚህ ቱ ዌይ ስዊቾች ናቸው። ዋላም ኮንትሮልድ አት ቶፕ ፖዚሽን ነው። ይህ ማለት መኝታ ቤት ልንገባ ስንል ማብራት አብርተን እንገባለን። አልጋው ጋር ደግሞ ሌላ ያለበት ሁኔታ ሲኖር ነው። አልጋው ጋር ደግሞ ልንተኛ ስንል አጥፍተን የምንተኛው እንደዚህ ነው። ለዚህን ጊዜ ነው የሚጠቅመው ማለት ነው። ስለዚህ ሌአውት ዲያግራሙ የዚህ ነው ያለ ከሰራን ኦኬ እዚህ ጋር ኤስ ነው ሲንግል ላይን ዲያግራሙ ነው። አሁን ይሄንን ደግሞ እንደገና ለመግለጽ ኦኬ ብዙን ጊዜ ያው ለማወቅ በዚህ ሁለት ያልፋል፣ በሁለት ኬብል እንደሚያልፍ ነው የሚገልጠው። እዚህ ጋር ደግሞ እንዲህ ብዬ ጽፌ ከሁለት በላይ ለሆኑት እዚህ 3 እዚህ 3
እዚህ ሶስት አሁን ይሄንን ሰራን ማለት ነው ሌያውት ዲያግራም። እስቲ ይሄንን ድሮይንግ ላይም የተለያየ ሁኔታ ላይ ታይቶ እስቲ ፕራክቲካሊ ከዚህ ተነስተን እንዴት እንሰራለን የሚለውን ለመስራት ከሌያውት ዲያግራም መጀመሪያ ላይ ዋይሪንግ ዲያግራሙን መስራት ወሳኝ ነው ማለት ነው። ስለዚህ እስቲ መለማመድ ዋይሪንግ ዲያግራሙን እስካሁን ካየነው አንፃር ዋይሪንግ ዲያግራም ለብቻው እስቲ ከዚህ በኋላ ሳናይ እስቲ እናንተ ስሩት። እና እስቲ እንዴት ሊሆን ይችላል ብላችሁ እስቲ ገምቱት። እዚህ ጋር ሌያውት ዲያግራሙን አየነው። አሁን ደግሞ እስቲ እዚህ ጋር ዋይሪንግ ዲያግራሙን ማለት ነው። ኦኬ እቺን አምፖል እንስራት። አሁን አብረን እንስራ። እሺ ኦኬ አሁንም ለኒውትራል ይሄንን ልጠቀም። እዚህ ጋር ኒውትራል ልበል። ኒውትራሉን በዚህ መልክ እዚህ ጋር እንዲያደርግን ያው ኒውትራል ሰጠነው። እዚህ ጋር ኦልሞስት የኒውትራሉን ጉዳይ ጨረስን ማለት ነው። ኦኬ አሁን ደግሞ ወደ ሊቭ ልምጣ። ሊቭ እሺ ኦኬ እዚህ ጋር እንደምናየው ከዛ አሁን እንትኑ ጋር ደረሰን ኦልሞስት። ግራ እንዳይገባ ነው። ቱ ዌይ ስዊች ሶስት ሆል ነው ያለው። እነዚህ ሶስቱ መጡ። እንደገና ደግሞ ከአምፖሉ ኒውትራሉን ጨርሷል። እዚህ ጋር ይመጣል። አሁን እንደዚህ ያገኝ እንትናለን ማለት ነው። ስለዚህ ሊቭ ኒውትራሉ አንዱ አምፖል ላይ ሄዶ ሞተ ማለት ነው። ከዛ ሊቭ መጣ፣ ቀጥታ ወደዚህ ይመጣል። ከዛ በኋላ አሁን የስዊቾቹን ነገር ነው እንግዲህ ሊቭ ይመጣል፣ ስዊቹ ጋር ይገባል። ከስዊቹ ደግሞ ሁለት ይወጣል። እነዚህ ሁለቱ ሄደው የት ይገባሉ ማለት ነው? ስዊች ውስጥ ራሱ ነው የሚገቡት። ይሄም ይመጣና ኦኬ እዚህ ይመጣል።
ጋር ይገናኛል ማለት ነው። እንደገና ይሄ ደግሞ የመሃሉ ይመጣና እዚህኛው ስዊች ላይ ይመጣል ማለት ነው። ይህን ለመግለጽ ያክል ነው። ኦኬ ፕራክቲካሊ ነገር እንደዚህ መስራት እንችላለን። አሁን ያው እዚህ ጋር ደግሞ ጃንክሽን ቦክስ ነው። አደረኩ ዋይሪንግ ዲያግራሙ አለቀ ማለት ነው። ስለዚህ ያለቀ ማለት ነው። ይሄኛው ቱ ዌይ ስዊች ስንት አለው ማለት ነው? 3 ሆል አለው። 3 ሆል አለው። ሊቭ ይመጣና በአንድ ቦታ ላይ ይገባል። እንደገና ደግሞ ከሱ 2 ይወጣል ማለት ነው። ያ 2 የወጣው ደግሞ 2ቱ ሄዶ ይገባና አንድ ደግሞ ለማን ይሄዳል ማለት ነው? ለአምፖሉ ይሄዳል ማለት ነው። ስለዚህ በዚህ መልክ ማስቀመጥ ይቻላል። ስለዚህ ዋላም ኮንትሮልድ አቶ ፖዚሽን ለሚለው ይሄ ሌአውት ዲያግራሙ ነው። እያየን ከዚህ ተነስተን እንዴት ወደዚህ እንሰራለን፣ ከዚህን ደግሞ ካገኘን እንዴት ወደዚህ እንለውጣለን የሚለውን በዚህ በጣም መልመድ አለብን ማለት ነው። ኦኬ ስለዚህ ስለነበረን ያው ብዙ እስካሁን ያሳለፍነውን ያው እነዚህን አይተናል ማለት ነው። ኦኬ በቀጣይ ደግሞ እንገናኛለን። ስለዚህ ሰብስክራይብ፣ ላይክ፣ ሼር የደውል ምልክቷን መጫን እነዚህን እንዳትረሱ። ሰብስክራይብ ስታደርጉ እኛን እንበረታታለን። በተጨማሪም ደግሞ ለተለያዩ ሰዎች ይደርሳል። ስለዚህ የተለያዩ ሰዎች ጋር ደረሰ ማለት ያው አስተዋጽኦ አበረከትን ማለት ነው አንድ ነገር። ስለዚህ ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። አመሰግናለሁ ማለት ነው።